سلام تينستلن ود تمركاتوشاتشن زاري باستيغراما يا غاراتشن للت مكلس دباساي هولاتشنم اندمنا استاوسات كازي بفيت كباد يهونه يهيوت ود اوردن اصال فالج بزيو بفكر هيوت والاي مالتنو بتلايم باند ماهبرا يميدالاي بتسراج فيديو مكنيات هيوت واتمسل اقلو اندنبر هولاتشنم نستاوسالن سروانم جمر بماستقاقل كي بيس لسامنتات بمكرتوا دقامي يكرتات ايقا ودميديا مملسوا يتاو وقال بوقتو من قدي كباد جزي نبر يسال فتشو بتلايم كزي وفيت ينبرات يتدار حيوتوه ويم كزي وفيت كنبرات يكرمو بالي بيتوغر بالي مقبابات اسكا كسيد الرسا قدي نبر ينن بماس ملكت كسو ينبرو كبالو غارم ينبرات ببيت سوكوشوام جك جك فترو بميريا واتو حسابنا استايتو جنسي ساتو اند نبر هلاتشنم እንገነዘባለን እንግዲህ ያ ሁሉ አልፎ በመካከላቸው የነበረው ክፍተትና በመካከላቸውም አንድ ልጅ እንዳላቸው ይታወሳል ያ አንድ ልጅም በሰላም እንዲያሳድጉ በመግባባት ላይ ደርሰው ለዛሬ ልትሞሸር በቅታለች መቅደስ ደባሳይ የምታገባውም ከዚህ ፊት አመልጦ ይወጣ ቪዲዮ ላይ የሚታየው ሰው ነው ውዱ ባለቤቷም ይህ ሰው በአቋሙ ጸንቶ አሁን ላይ ለትዳር አብራት ሆኖ ለዛሬው ደርሰዋል መቅደስ ደባሳይም የሰርጓ ቀን በማስመልከት እንዲስትል ልብ የሚነካ መልእክት አስተላልፋለች እግዚአብሔር ከለላይ ጥላይ ነው ጠፋውስል አስገኘኝ ወደኩኝስል አበረታኝ አለቀስል ጀማሬ አበቃልኝስል ሞከሴ በተለይማ ለኔ ለደካማ ልጁ የማያንቀላፋ ጠባቄ ነው ዛሬ በአደባባይ እመሰክር ለዘንድ ቃላቶች ሰነፉብኝ የነጌታ አባቴ አሳዳጌ ደግ ሩሩ እረኛዬ ተመስገን መተላለፌን ለምህረት ፈተናዬን ለማበርታት ለማጀገን አደረከኝ መውደድህን እንደ ሁልጊዜ በአደባባይ አሳየኸኝ ጌታዬ አምላኬ አስገኘኝ ሆይ ከሚገባኝ በላይ በረከትን መሸከም እስኪከብደኝ አሸከምከኝ ምን እልሃለሁ ዓለም ዘላለም ስምህ የተመሰገነ ይሁን እንደኔ አስረፍርፈህ ለሚሹ ሁሉ የልቦናቸውን የሚረባቸውን የጎደለውን ተሰጣቸው ዘንድ እለምንሃለሁ ለካ ከፈተና በኋላ ክብር ከማጎንበስ በኋላ ቀና ማለት ከንባ በኋላ ሳቅ ከጨለማ በኋላ ንጋት አለው ወዳጆቼ ሁሉም ወጀብ በጽናት በትትናና ጎንበስ በማለት ያልፋል ለበጎም ይሆናል እነሆ ለዚህ ምስክር እኔ ነኝ ምስጋና ሁሉን በጊዜው ውብ ላደረገ ለደ ድንግል ማርያም ልጅ ለልዑል እግዚአብሔር ይሁን የማይረሳው ቀን ለላሳመራችሁልኝና እንዲሁም በደስታዬ ደስ ያላችሁ አክባሪ አብሮቼ የሀገሬ ውድ ልጆች ሁሉ ክብሩልኝ ወዳችኋለሁ በድጋሚ እንኳን ደስ ያለሽ